የአማራን ህዝብ ካንዣበበበት የጄኖሳይድ አደጋ ራሱን እንዲከላከል የሚያስችለውን ትግል እያደረግን ነው። በዚህ ሂደት እያነቃንና እያደራጀን ነው። በአካል እዚህ ሜዳ ላይ ያለ ነው። ቤዛ እስከምንሆን ድረስ በጉልበት ሁላችንም የበኩላችንን አስተዋጽኦ አድርገን በጎ ታሪክ እንሰራለን። ኢትዮጵያ መኖር አለባት የምንል ከሆነ ኢትዮጵያ እንደ ሀገር መቀጠል አለባት የምንል ከሆነ መጀመሪያ የምንቀበለው መርህ ማዕከላዊ መንግስቱ ሞኖፖሊ ቫይለንስ ይገባዋል ብለን ያን መቀበል አለብን። እሱን የሚገዳደር ኃይል መገንባት